ሰላም እንዴት ናችሁ? በዛሬው ቪዲዮ ቬክተር ላይ የተሰሩ ሌሎች ኤግዛምፕሎችን እናያለን። ስለዚህ ኤግዛምፕሉን እዚህ ጋር ጽፌዋለሁ። ቬክተር A has magnitude 5 ሜትር የሆነ ማግኒቲዩዱ 5 ሜትር የሆነ ቬክተር A የሚባላለን and is directed east ብሎኛል። ወደ ኢስት አቅጣጫ ነው ቬክተር A የሚያመለክት and ቬክተር B has magnitude 4 ሜትር ቬክተር B ደግሞ 4 ሜትር የሆነ ማግኒቲዩዱ and is directed 35 degree west of north ቢያመለክት what are the magnitude and direction of C which is A plus B C ብንለው ማግኒቲዩዱ እና ዳይሬክሽኑ ምን ያህል ነው እሱን እናሰላለን። B the magnitude and direction of D which is B minus A ቬክተር B እና A ና አቀናንሰን የምናገኘው ቬክተር D ብንለው ማግኒቲዩዱ እና ዳይሬክሽኑ ምን ያህል ነው and C ደግሞ draw a vector diagram for each combination ለC ስንሰራ ዲያግራም እንሰራለታለን ለB ስንሰራ በዲያግራም እንገልጸዋለን። ኦኬ እሱን እናያለን። ስለዚህ ከተሰጠው ግን ቬክተር A 5 ማግኒቲዩድ አለው ወደ ኢስት ዳይሬክሽን and B has magnitude of 4 and is directed 35 degree west of north እሱን ያዙና xy ኮኦርዲኔት ላይ ላስቀምጠው። ስለዚህ ካርቲዚያን ኦር ሬክታንጉላር ኮኦርዲኔት ሳመጣቸው ቬክተር A ይሄንን ያህል ነው ወደ ኢስት ዳይሬክሽን ኖርዝ ኢስት ሳውዝ ዌስትን እንደዚህ ኮኦርዲኔት ሲስተሙ ላይ አስቀምጫቸዋለሁ። ኖርዝ points in the positive y direction ነው east points in the positive x direction አርገን እንሰበው። ኦኬ ስለዚህ A 5 ሜትር to the east የሚለውን 5 ሜትር ማግኒቲዩድ የሆነ ወደ ኢስት ፖዚቲቭ x አክሲስ ላይ ያስቀመጥኩት። ይሄ ደግሞ ቬክተር B ነው ዌስት ኦፍ ኖርዝ ነው ከኖርዙ ወደ ዌስቱ ቴታ 35 ዲግሪ ተሰጥቶኛል። ቬክተር B 4 ነው ማግኒቲዩዱ። ስለዚህ ካርቴዥያን ኮኦርዲኔት ላይ ሳስቀምጣቸው ሁለቱ ቬክተሮች እንደዚህ ናቸው። ዘን ማንን ነው ፈልግ የተባልኩ C የሚባል ቬክተር የA እና የB ድምር የሆነ የዚህን ማግኒቲዩድ እና ዳይሬክሽን አስላተ ብያለሁ። ስለዚህ ምንድነው ማድረግ ቬክተር A እና ቬክተር B በኮምፖነንት ፎርም መጀመሪያ ገልጻቸዋለሁ። ስለዚህ በኮምፖነንት ፎርም ሲገልጻቸው ቬክተር A ሲምፕሊ በx ዳይሬክሽን ስላለ በኢስት ዳይሬክሽን 5 ሜትር in the I direction እላለሁ። በዩኒት ቬክተር ተጠቅሜ I J K are ዩኒት ቬክተርስ ብለናል። ስለዚህ በሱ ተጠቅሜ ስገልጸው 5 ሜትር in the I direction ነው። የቢን ግን ስገልጸው ቬክተር B x ኮምፖነንት እና y ኮምፖነንት አለው። ስለዚህ x ኮምፖነንቱ from this diagram from the origin እስከዚች ድረስ and y ኮምፖነንቱ from the origin እስከዚህ ድረስ። ስለዚህ look this one is the x component በተለየ መንገድ ስንሰራው and this one the y component። ስለዚህ x ኮምፖነንቱ ለዚች ቴታ ለናት አንግል ኦፖዚት ሳይድ ነው። ኦኬ this side and this side እኩል ስለሆነ ይሄንን ማስላት እችላለሁ ከላይ ያለውን ምክንያቱም በx አክሲሱ ላይ ካለው b ጋር እኩል ስለሆነ ማለት ነው። ስለዚህ እሱ በሳይን ሪሌሽን ነው ለx አክሲስ ለy አክሲስ ደግሞ በኮዝ ሪሌሽን አገኝለታለሁ ምክንያቱም ለቴታ this one is the adjacent ለቴታ ለዚህ ቴታ this one is the opposite side so vector b እንደ ሃይፖተነስ ወስድና ማለት ነው depends on the location of theta cos እና sin relation ሁሉ ጊዜ kx እና ከy ጋር አይደለም cosን ሁሉ ጊዜ kx ጋር yን ሁሉ ጊዜ ከsin ጋር አርጋችሁ አታስቡት depends on the location of theta ነው። ስለዚህ በዚህ መሰረት bx ምን ይሆንልኛል bx is equal to እንደዚህ ልሰራው እችላለሁ -4 ሜትር times sin 35 ዲግሪ ይላልው ማለት ነው በተሰጠኝ አንግል ስሰራ። ለምንድነው ኔጌቲቭ ያስቀመጥኩበት ሰከንድ ኳድራንቱ ላይ ስላለ ሰከንድ ኳድራንት ደግሞ x አክሲስ ኔጌቲቭ ነው። ኦኬ ስለዛ x ላይ ኔጌቲቭ ሳይን አስቀምጣለሁ ከፊቱ 4 ሜትር ማግኒቲዩድ ኦፍ b ነው times sin 35 ማለት this side when x ሪሌሽን ጋር ሳየው ሄም b በሳይን ነው የምገልጸው sin theta is equal to this side which means bx divided by magnitude of b ስለዚህ bx ማለት b times sin theta ነው and it points in the negative direction ነው ለዛ ነው ኔጌቲቭ አስቀመጥኩበት then ሪዛልቱ ምን ይመጣልኛል bx is equal to -2.29 ሜትር in the I direction ነው። ኦኬ በI direction በኔጌቲቭ 2.29 የb y ኮምፖነንቱ is equal to 4 ሜትር b times 4 ሜትር ማለት ነው b times cos 35 ዲግሪ ያደርጋሉ ማለት ነው። ስለዚህ እሱን ሳረግ ስንት ይመጣልኛል ፖዚቲቭ ነው ያደረኩት ምክንያቱም ሰከንድ ኳድራንት y axis ፖዚቲቭ ስለሆነ
ይሄ ሪዛልቱ 3.28 ሜትር in the j direction መጣ then በጠቅላላ ስጽፈው ቬክተር b in a vectorial form ስጽፈው is equals to minus 2.29 meter in the I direction plus 3.28 meter in the j direction. Okay, this is vector b. Decompose ካረኩት በኋላ ወይም ቢን እንዴት ዲኮምፖዝ አደርገዋለሁ? ቬክተር ቢ ከዚህ ጋር እንደምታዩት በሁለት አይነት መልኩ ነው ዲኮምፖዝ ላደርገው የምችል። አንደኛውን ሰርቼበታለሁ። አሁን እቺን ቴታ ኮንሲደር ሳደርግ የኤክስ ኮምፖነንቱ ሪሌትድ ዊዝ ሳይን ቴታ ይሆናል፣ የዋይ ኮምፖነንቱ ሪሌትድ ዊዝ ኮስ ቴታ። ወይም በተለመደው መልኩ ይሰራ ካልን ቴታውን the angle between the positive x axis to the vector b ትለካላችሁ። ይሄ ማለት ነው እንዳለ this one is theta prime ልበለው። ኦኬ ከፖዚቲቭ ኤክስ አክሲስ ተነስቼ እስከ ቬክተሩ ድረስ የምለካውን እሱን የምጠቀም ከሆነ ኤክስ አክሲሱ ሪሌትድ ዊዝ ኮስ ቴታ ይሆናል፣ ዋይ አክሲሱ ሪሌትድ ዊዝ ሳይን ቴታ ይሆናል። ስለዚህ ቴታ ፕራይም ምን ትሆናለች? from the x axis from this to the y axis 90 ዲግሪ ስለሆነ 90 ዲግሪ ፕላስ የተሰጠችኝ እቺ ዌስት ኦፍ ኖርዝ ተብላ የተገለጸችው 35 ዲግሪ then በጠቅላላ ቴታ ፕራይም is equals to 125 ዲግሪ ይመጣልኛል። እሱን በመጠቀም bxን b times cos theta አድርጋችሁ መስራት ትችላላችሁ። byን b times sin 125 አድርጋችሁ መስራት ትችላላችሁ። ኦኬ ከዚህ በፊት በሰራንበት ግን ለየት ባለ መልኩ ደግሞ ዝም ብላችሁ ቴታ የተሰጠችውን ዌስት ኦፍ ኖርዝ የተጠቀሰችውን 35 ዲግሪ ሲወስ bx related with sin theta ይሆናል and by related with cos theta። እሱን እንድትገነዘቡ ነው። በሁለቱም አይነት መንገድ ብሰራ እንደዚህ አይነት ሪዛልት ነው ማገኝ። እሱን ቼክ ማድረግ ትችላላችሁ። ቬክተር b is equals to b ማለት 4 ሜትር times cos 125 in the I plus b 4 ሜትር ነው times sin 125 in the j አርጋችሁ ብትገልጹትም እኩል የሆነ ሪዛልት ነው የምታገኙ። -2.29 ይመጣል ለዚህኛውም ደግሞ 3.28 ይመጣል። ስለዚህ በሁለቱም መልኩ ብትሰሩ ዌስት ኦፍ ኖርዝ ያለችውን አንግል ብትጠቀሙና from the positive x axis to the vector አስልታችሁ 90 plus 35 ብላችሁ ብትገልጹ 125 ይመጣል። እሱን ተጠቅማችሁ ብትሰሩት እኩል የሆነ ሪዛልት ስለምታገኙ ነው የመጀመሪያውን የተጠቀምኩት። ስለዚህ በዚህ መልኩ b ይገኛል። then c ምንድነው? c is equals to the sum of vector a plus vector b ነው። ስለዚህ የሱን ማግኒቲዩድ እና ዳይሬክሽን ነው የተጠየቁ። a ላይ n በኮምፖነንት ፎርም ጽፌዋለሁ፣ ቢን በኮምፖነንት ፎርም ጽፌዋለሁ። ሲ ቱ ዳይሜንሽናል ስፔስ ላይ ስላለ cx ኮምፖነንት ይኖረዋል፣ cy ኮምፖነንት ይኖረዋል። ስለዚህ cx ኮምፖነንቱ ሳሰላ የax ኮምፖነንት ፕላስ የbx ኮምፖነንት ኦኬ ኮረስፖንዲንግ ኮምፖነንቱን ደምርና cxን በዚህ መልኩ አገኛለሁ። cy is equals to የay ኮምፖነንት ፕላስ የby ኮምፖነንት አደርጋለሁ። then cx እና cyን በዚህ መልኩ ማግኘት እችላለሁ። ስለዚህ ቫልዩን ስላሰላውት ሲምፕሊ ሰብስቲቲዩት እያረኩት ሄዳለሁ። ሰብስቲቲዩት ሳረግ cx is equals to የax ኮምፖነንት 5 ሜትር ነው in the I የbx ኮምፖነንት እዚህ ጋር እንደምታዩት -2.29 ሜትር ነች። እሷን ሰብስቲቲዩት -2.29 ሜትር in the I direction ሁለቱም in the I direction ስለሆኑ ማቀናነስ ይችላልው። ኦኬ cx is equals to ስንት ይመጣልኛል? 2.71 ሜትር in the I direction cx ይሄን ያህል ይሆናል። ኦኬ cy ይቀረኛል። cy is equals to ay plus by ስላልኩ የay 0 ነው፣ በy ኮምፖነንት የለውም ብለናል። ምክንያቱም ኢስት ዳይሬክሽን ያለ 5 ሜትሩ ሲደመር by ደግሞ እዚች ጋር ያለችውን 3.28 የምትለውን አመጣለሁ። 3.28 ሜትር in the j then cy ስገልጸው cy 3.28 ሜትር in the j ይሆናል ማለት ነው። እዚች ጋር 8 አለች። then this is cy component ሲን ስፈልግ cx component plus cy component ብያለሁ። c is equals to cx component 2.71 meter in the I 2.71 meter in the I direction plus cy direction ደግሞ በcy direction ይሄንን ያህል ማግኒቲዩድ 3.28 meter in the j direction አረጋለሁ ማለት ነው።
ይሄንን ይመስላል c ከዚህ ኤክስፕሬሽን ማግኒቲዩድ ሳሰላ the magnitude of c is equals to under root 2.71 square plus 3.28 square አደርጋለሁ this is the magnitudeን በዚህ መልኩ ነው ማሰለው then totally ስንት ይመጣልኛል c is equals to 4.25 meter የሲን ማግኒቲዩድ አሰላን this much 4.25 meter ነው then ምኑ ይቀረናል ዳይሬክሽኑን የሲን ስፈልግ የሲ ዳይሬክሽን ከታን ቴታ ጋር ነው ሪሌሽኑ ታን ቴታ is equals to cy ኮምፖነንቱ ዲቫይድ ባይ cx ኮምፖነንቱ ነው ስለዚህ cy ኮምፖነንቱ 3.28 መጥቶልኛል ዲቫይድ ባይ 2.71 አረጋለሁ tan theta ምን ያህል መጣልኝ 1.211 then theta is equals to tan inverse of 1.211 ሳረግ አንግሉ theta is equals to 50.4 degree ነው ይሄን ካሰላው በኋላ የምጠይቀው ጥያቄ አንግሉ ትክክለኛ ነው ወይስ አይደለም ነው ስለዚህ እሱን ቼክ ለማድረግ cy እና cx ኮምፖነንቱን ያለው cy ኮምፖነንቱን እዚህ ጋር እንደምታዩት 3.28 ነው ፖዚቲቭ ኦኬ እዚች ጋር cx ኮምፖነንቱን እንደምታዩት ፖዚቲቭ x እና y ፖዚቲቭ የሆነበት ኳድራንት ደግሞ ፈርስት ኳድራንት ነው ፈርስት ኳድራንት ደግሞ በ0 ዲግሪ እና በ90 ዲግሪ መካከል ያለ ነው then 50.4 ከዚህ ውስጥ ስለሚገኝ በትክክሉ ሰርተናል ብለን ቼክ ማድረግ እንችላለን ሶሉሽናችን ኦኬ ካገኘነው አንግልን በመነሳት ስለዚህ የሲ ማግኒቲዩድ እና ዳይሬክሽን ይሄንን ይመስላል ስዕሉ ስለው draw a vector diagram for each combination ስለተባለን እንሳለውና እንየው xy ኮኦርዲኔት ላይ ሳመጣው this is x east direction positive ነው this one is y north direction positive ነው a east direction ላይ ነው ብቻ ያለ ብለናል this is vector a then connect the tail of b with the head of a ሳያይዝ ideal የሆነ vertical line ልሳል ኦኬ ቢም ከመስራቴ በፊት then b ከይሄን እንደ ኖርዝ በወስደው ከኖርዝ ወደ ዌስት ዳይሬክሽን በ35 ዲግሪ ነው ቢንስ ስለው በ35 ዲግሪ this one ኦኬ እቺ አንግል 35 ዲግሪ ነች from north to the west direction or west of north 35 degree ተባለችው then this one is vector b resultant ምን ይሆናል from the tail of vector a to the head of b ነው ማመጣው ማለት ነው ይሄ ይሆናል vector c ማግኒቲዩድን አስልተናል then this angle theta is equals to ስንት ነው የመጣልን ስናሰለው 50.4 degree ኦኬ ፈርስት ኳድራንት ላይ ነው የምናስቀምጠው then diagrammatically ስንገልጸው ሪዛልታችን ካልኩሌት ከተደረገው ጋር በስዕል ስንገልጸው ይሄንን ይመስላል b ይቀረኛል b ደግሞ d is equals to vector b minus vector a ነው አስሎ የተባለን ስለዚህ የb ኮምፖነንት እና የa ኮምፖነንት ስላሰላ ነው በቀላሉ ማስላት እንችላለን እንደቀድሞ d 2 dimensional space ላይ ነው ያለ ስለዚህ dx ኮምፖነንት ይኖረዋል እሱም bx minus ax አርገን እናስለዋለን ኦኬ bx component of b minus ax component of a አርግ ያሰለዋለሁ then እሱን ሳሰላ bx ን ስንት መጥቶልኛል -2.29 ሜትር minus የax ኮምፖነንቱ ደግሞ 5 ሜትር ነው ኢስት ላይ ብቻ ስለሚገኝ 5 ሜትር ነው then ይሄን ሳቀናንስ dx ስንት መጣልኝ -7.29 ሜትር this one is dx dy ሳሰላ dy is equals to by minus ay አረጋለሁ by ስንት መጥቶልኛል 3.28 ሜትር minus 0 አረጋለሁ ምክንያቱም ቬክተር a በኢስት ዳይሬክሽን or positive x axis ላይ ስላለ then dy is equals to 3.28 ሜትር ብዬ ገልጻለሁ ይሄን ያልነው ቬክቶሪያል ሲገልጸው d is equals to dx plus dy በቬክተር ፎርም ስንገልጸው እንደዚህ ይሆናል then d is equals to dx ስንት ነው this much -7.29 ሜትር በምን አቅጣጫ ነው በx አቅጣጫ in the i እላለሁ ዩኒት ቬክተርን ተጠቅሜ ፕላስ የdy ደግሞ 3.28 ሜትር in the g direction እላለሁ this one is a vectorial expression of d ነው d በቬክተር ፎርም ስንገልጸው እንደዚህ ይሆናል then from this magnitude በቀላሉ ማስላት ይችላል magnitude of d okay with vertical bar እንደዚህ መግለጽ ይችላል is equals to d ብዬ መግለጽ ይችላል
ኦኬ ሌተር ዊዛውት አሮ ማግኒቲዩድ ነው አንደር ሩት minus 7.29 square plus 3.28 square አደርጋለሁ then d ምን ያህል መጣልኝ 8 ሜትር this one is the magnitude of vector d b minus a vector d አልኩት እሱ ማግኒቲዩድ ሳሰላ 8 ሜትር መጣልኝ then ምኑ ይቀረኛል ዳይሬክሽን ደግሞ ለቬክተር d ዳይሬክሽን ሳሰላ tan theta ነው ሁሌ እንደምናደርገው tan theta is equal to dy component over dx component አደርጋለሁ dy component ስንት መጥቶልኛል 3.28 ሜትር divide by bx component of d ሳረግ minus 7.29 ሜትር ነው መጣልኝ then እሱን ሳከፋፍል tan theta is equal to ስንት መጣ minus 0.450 መጣልኝ then theta is equal to tan inverse of this ሳረግ minus 0.450 ሪዛልቱ ስንት ይመጣል theta is equal to minus 24.2 ዲግሪ አሁን የመጣልኝ አንግል ትክክለኛ ነው ወይስ አይደለም ለማለት የት ይጃያዋለሁ ኮምፖነንቱን ሳይ dy ኮምፖነንት ፖዚቲቭ ነው ከዚህ ጋር እንደምታዩት ኦኬ dy ኮምፖነንት dx ኮምፖነንቱ ኔጌቲቭ ነው ከዚህ ጋር እንደምታዩት then x ኮምፖነንቱ ኔጌቲቭ y ኮምፖነንት ፖዚቲቭ የሆነበት ደግሞ ሰከንድ ኳድራንት ነው ሰከንድ ኳድራንት ደግሞ በ90 እና በ180 ዲግሪ የሚገለጽ ነው ግን ያመጣውት ኔጌቲቭ 24.2 ዲግሪ ነው this cannot be right okay ምንም ትክክል ሊሆን አልችልም ስለዚህ ምንድነው ማድረግ ትክክለኛውን ቴታ ለማግኘት ቴታ is equal to እና 180 አደምርበታለሁ minus 24.2 ዲግሪ plus 180 ዲግሪ አረጋለሁ ኦኬ ሰከንድ ኳድራንት ስላለ 180 ስደምርበት ቴታ is equal to ስንት መጣልኝ 156 ዲግሪ this one is the right angle for vector d ለd ትክክለኛው አንግሉ ይሄን ነው ማለት ነው በስዕል ስንገልጸው ይሄ xy ኮኦርዲኔቱ ነው ቬክተር a በx አክሲስ ነው ያለ ብለናል ቬክተር b ደግሞ ከኖርዝ ወደ ዌስት 35 ዲግሪ ይሄንን አርገን እንሰበው this angle 35 ዲግሪ ነች west of north 35 ዲግሪ የተሰጠችው this one is vector a this one is vector b አሁን የቬክተር a ኔጌቲቭ ቬክተር a እንደዚህ ከነበረ ኔጌቲቭ in the opposite direction ይሆናል then connect the tail of minus a with the head of b ሳያይዝ ትራንስሌት ማድረግ ይችላል ቬክተሩን ይሄ ይሆናል በኦፖዚት ዳይሬክሽን ሆኖ በኩል ማግኒቲዩድ ትራንስሌት አድርጌ ማይነስ ቬክተር a ያረጋዋለሁ ይሄ ወደ ኢስት ዳይሬክሽን ነው ማይነስ a ብዬ ማመጣው ደግሞ በዌስት ዳይሬክሽን ነው the reverse direction of this one then ምን አያይዣለሁ the tail of a with the head of b ከዚህ ተነስቼ from the tail of b with the head of a የሚመጣው ላይን ደግሞ ሪዛልታንቱ ነው ይሄ እዚህ ጋር እንደምታዩት ቬክተር d ነው ምን ብዬ ገልጬዋለሁ b minus a ስለዚህ እቺ ቬክተር b ነች minus of a d ይሆናል ማለት ነው then አንግሉ from the positive x axis ወደ ቬክተር d ሲመጣ ቴታ ነው ቴታውን አስልቻለሁ 156 ዲግሪ ይሆናል ማለት ነው ግን ካልኩሌት አድርገን ያገኘነው -24.2 ዲግሪ ነው ምን ማለት ነው እሱ የሚለውን እንይ ፊገሩ ላይ ሄደን ስለዚህ ፊገሩ ላይ ሲመጣ -24 ምላት እቺ ነው from the negative x axis to the vector d የተለካች ነች -24.2 ዲግሪ ኦኬ እኔ ይሄን አልፈልግም ሁሉ ጊዜ አንግላችን ከፖዚቲቭ x axis ሆነ የሚለካ then 180 የደመርንበት ምክንያት እሱ ነው 180 -24.2 ዲግሪ ስታረጉ almost ወደዚህ አካባቢ ኦኬ or 155.8 ይመጣል ግን 100 approximately 156 ዲግሪ ብላችሁ ሰዱት ችግር የለውም እዚህ አካባቢ ነው ሪዛልታንቱ ያለ then diagrammatically ስንገልጸው ይሄንን ይመስላል ይሄ ኤግዛምፕል በተቀላላ የተጠየቀው ይሄንን ይመስላል ሌላው ኤግዛምፕላችን ይሄን ነው three vectors are oriented as shown in figure below ፊገሩን እናያለን ኦኬ ሶስት ቬክተሮች ተሰጠውናል እነዚህ ሶስት ቬክተሮች ቬክተር a ቬክተር b እና ቬክተር c ናቸው the magnitude of vector a 20 units ተቀብለናል the magnitude of vector b 40 units and magnitude of vector c 30 units ተቀብለናል then ምንድነው የተጠየቀን find the x and y components of the resultant from these three vectors ሶስቱ ቬክተሮቹ ማግኒቲዩድናቸውንና ዳይሬክሽናቸው ተሰጥቶናል ስለዚህ ስናይ ሪዛልታንቱ ምን ያህል ነው ከነዚህ በመነሳት
and magnitude and direction of the resultant vectorን ደግሞ እንፈልጋለን magnitude እና directionን የሪዛልታንቱን ወደ ስዕሉ ስንመጣ ይሄን ይመስላል this one is the x component and this one is the y component a ቲዮኒ ዩኒት አለው ተብለናል እዚህ ጋር እንደምታዩት ቬክተር a በምን ላይ ነው ያለው በፖዚቲቭ y axis ቲዮኒ ዩኒት ነው የተቀበለን ቬክተር b ደግሞ እዚህ ጋር እንደምታዩት 45 degree from the positive x axis no 40 units አለው and vector c this one is the vector c 45 degree ነች ግን የተለካ from the positive x axis to the negative y axis ነው እቺኛቱ የተለካች from the positive x axis to the positive y axis ነው ሁሌ እንደምንለካው ወይም in other word ይሄኛው የተለካ counter clockwise ነው የዚህ አንግሉ የተለካበት clockwise ነው ስለዚህ clockwise የሆነን ሮቴሽን ምን ወስደው ኔጌቲቭ አንግሉን ነው ኦኬ ስናሰላ ኮምፖነንቶች ስናሰላ ኔጌቲቭ ሆነ ምንወስድ ስለዚህ c 30 ዩኒት አለው then from these three vectors how to find the x and y components of the resultant እንዴት ላስለው ይሄንን የምማሰለው by using component ነው component method ተጠቅሜ ቬክተር a ሲሰጠኝም በy component ነው ቬክተር b ወደ x component እና y component ከፍለዋለሁ ቬክተር c ወደ x component እና ወደ y component ከፍለዋለሁ then resultantቱን አገኛለሁ ማለት ነው ስሰራው ቬክተር a ቲዮኒ ዩኒቱ በፖዚቲቭ y axis ስለሆነ in the j direction this is the component of vector a okay በy axis ነው ስዕሉን ስታዩት በy axis ላይ ነው ያለ then vector b ደግሞ two dimensional plane ላይ ስላለ ምን ይኖረዋል bx in the i component አለው plus by in the j component አለው okay this amount in the i direction by amount in the j direction እሱን ሳሰላ ምን ይሆናል ቬክተር b is equals to bx ን ከዚህ ስዕል መጥቼ ሳይ vertical line ሰራና from the origin to this point ያለው የbx component ነው ስለዚህ በፓይታጎረስ ቲዮረም right angle ስለሆነ this one is the hypotenuse እንዴት አድርጌ አሰለዋለሁ cos theta b ለb ነው እየለካው ስለሆነ ነው is equals to bx component divided by the magnitude of b ያረጋለሁ ይሄንን ፎርሙላ ተጠቅሜ bx ን by ን ደግሞ sin theta b is equals to by over b ያረጋለሁ ማለት ነው እስካሁን ያየነው ስለሆነ እናስቀምጠው ስለዚህ በዛ መልኩ bx ምን ይሆንልኛል 40 ማለት the magnitude of vector b ነው times cos 45 degree okay ምክንያቱም ከx የራቀ 45 degree ነው in the i component plus 40 units magnitude of b times sin 45 degree in the j component አረጋለሁ then ይሄን በካልኩሌተር ስታሰሉ vector b is equals to 28.3 in the i direction plus 28.3 in the j direction እኩል ነው የሚሆን sin እና cos 45 እኩል ናቸው ስለዚህ ይሄ መጣልኝ b ኮምፖነንቶቹ 28.3 in the i 28.3 in the j ማንቀረኝ c ቬክተር c ን አሁን ባየሁት መልኩ ወደ ኮምፖነንት ስቀይረው magnitude of cx in the i direction plus magnitude of cy in the j direction ነው okay two dimensional space ላይ ስላለ then ቬክተር c ን ሂደን ስዕሉ ጋር እንየው ስዕሉ ጋር መጥቼ ሳየው ቬክተር c ይሄ ነው look ሮቴሽኑ የተሰጠኝ in clockwise direction ስለሆነ -45 degree ያረኩ ነው መወስደው ማለት ነው ምክንያቱም counter clockwise direction ነው ፖዚቲቭ አድርገን የምንወስድ ተባብለናል this one is negative ይሆናል የተለካ from the positive x axis to the negative y axis ስለሆነ clockwise direction ነው ስከፋፍለው this one is the x component of c ወደዚህ ሰርቼ this one is the y component of c ግን ሳስቀምጥ -45 degree ያልኩ ነው right angle triangle ስለሰራ እንደቀደም እንደተጠቀምኩት ፓይታጎረስ ቲዮረምን እንጠቀማለሁ ለዚህም በዛ መልኩ ስሰራው cx እና cy ን ስፈልግ ፓይታጎረስ ቲዮረም ስለምጠቀም cx is equals to ምን አረጋለሁ c times magnitude of c times cos theta አረጋለሁ እቺ theta c ነች ቬክተር c ከx axis ምን ያህል እንደራቀ በክሎክዋይዝ ስለለካ ነው -45 ነው የምንወስድ cy ን ደግሞ magnitude of c times sin theta c ያረጋለሁ ማለት ነው ይሄን ፎርሙላ ተጠቅሜ ሳስቀምጥ ቬክተር c is equals to c ስንት ነው 30 ዩኒት ተቀብያለሁ times cos -45 degree in the i direction okay በx direction ያለው ነው
plus 30 times sine minus 45 degree in the j direction በቬክተር ፎርም ስጽፈው then ከዛ በካልኩሌተር ከሰራችሁት በኋላ ቬክተር c is equals to ስንት ይመጣል 29.2 in the I minus this one is sine minus 45 odd function ስለሆነ minus ዋ ትወጣለች minus 21.2 in the j ከዚህ ጋር ምን እንረዳለን የy ኮምፖነንቱ ኔጌቲቭ የx ኮምፖነንቱ ፖዚቲቭ የሚሆንበት ሰርድ ኳድራንት ነው ቬክተር c ደግሞ ሰርድ ኳድራንት ላይ ነው ያለ -45 መጠቀም ትክክል ነው ማለት ነው ለb ስንመጣ ሁለቱም ፖዚቲቭ ናቸው ፈርስት ኳድራንቱ ላይ ነው ያለ ቬክተሩ ፈርስት ኳድራንት ነበር የተሰጠነው ስዕሉ ጋር a ስመጣ 20 in the j ነው በፖዚቲቭ y axis ነው ፖይንት የሚያደርግ ስለዛ ፖዚቲቭ ነው እንደዚህ አይነት ጥያቄዎችን ሲሰራ እያንዳንዷን ነገር በጥንቃቄ ማየት ያስፈልገኛል ማለት ነው ስለዚህ በዚህ መልኩ ሰራውት ግን ሲን ስዕሉ ጋር ሄደን ለቬክተር c የተለካ from the positive x axis to the negative ስለሆነ በዛኛው እንለካው በትክክለኛው from the positive x axis to the positive y axis አድርገን ሮቴት እናርግ ካውንተር ክሎክዋይዝ እንምጣ ካላችሁ ይሄ ይሆናል ሮቴት ስታረጉ ይሄ አሁን ሮቴት ያረኩት እስከ ቬክተር c ሲደመር 45 ዲግሪ ሰርክል ይሆናል ስለዚህ ሰርክል ደግሞ 360 ነው -45 ስታረጉ ስንት ይመጣል 315 ይመጣል 315ን በዚህ ቦታ ብትተኩት cos -45 ያልነውን cos 315 ብትሉና sin 315 ብትሉ እኩል የሆነ ሪዛልት ነው የምታገኙት ስለዚህ c ኮምፖነንቶችን አገኘን የbንም ኮምፖነንቶች አገኘን የaንም አሰልተናል ምኑ ነው የሚቀረን የሪዛልታንቱ ሪዛልታንት ቬክተሩ ደግሞ ቬክተር a plus ቬክተር b plus ቬክተር c ነው two dimensional space ላይ ስላለ r ሁለት ኮምፖነንት አለው rx plus ry vectorial form ነው by using unit vector እንግለጸው ካልን vector r is equals to rx magnitude of vector r ወይም magnitude of the resultant in the I direction or in the x direction plus magnitude of the resultant along the y direction እንደዚህ ይገለጻል ስለዚህ እነዚህን rx እና ry እንዴት ላስላ ማግኒቱዳቸውን ነው rx ን ስፈልግ ምን አረጋለሁ magnitude of vector a along the x axis plus magnitude of vector b along the x plus magnitude of c along the x ያንዳንዱን ስላሰላው እየደመርኩ አመጣዋለሁ ሰብስቲቲዩት አረግና እደምረዋለሁ rx is equals to a በx ዳይሬክሽን ስንት መጥቶልኛል 0 ምክንያቱም ቬክተሩ በy አክሲስ ስላለ የbx ኮምፖነንቱ 28.3 ነው ፕላስ cx x ኮምፖነንቷ 21.2 ነው ከቀደም ካሳለፍነው ፔጅ ማለት ነው ስለዚህ rx ማግኒቲዩዱ ስንት መጣልኝ በጠቅላላ 49.5 ይሄንን ያህል ማግኒቲዩድ ነው ry ሳሰላ ry is equals to ay plus by plus cy ያረጋለሁ የa ማግኒቲዩድ along the y የb ማግኒቲዩድ along the y የc ማግኒቲዩድ along the y then substitute ሳረገው የዚህን ቫልዩ አስልቼዋለሁ ay እንዳለ ቬክተሩ በy አክሲስ ስለሆነ 20 ነው ፕላስ የby ኮምፖነንት ከቀደሙ ፔጅ 28.3 መጥቶልኛል ፕላስ የc ኮምፖነንት -21.2 መጥቶልኛል then ይሄን አንድ ላይ አርጌ ስደምረው ry is equals to ስንት ይመጣልኛል 27.1 ይመጣልኛል this is the magnitude of the resultant along the y axis ነው along the x axis ይሄን ያህል ነው vectorially ስገልጸው the resultant vector ምን ይሆናል rx in the I component ይሄንን ያህል magnitude by component 49.5 in the I component plus ይሄን ያህል magnitude in the j component 27.1 in the j direction ይላል this is the resultant vector ከa ከb ከc ደምረን ይሄንን ያህል አገኘን ስለዚህ እያንዳንዱን x እና y ኮምፖነንቱን አሰላን የሪዛልታንቱን this is the x component this is the y component ይሄ ደግሞ ሪዛልታንት ቬክተሩ ነው ከዚህ ሪዛልታንት ቬክተር ተነስቼ ማግኒቲዩዱን ማስላት እችላለሁ magnitude of vector r is equals to under root the square of the x component plus the square of the y component ነው 49.5 square plus 27.1 square አደርጋለሁ then magnitude of r ስንት ይመጣልኛል ይሄን ስታሰሉት 56.4 units this is the magnitude of vector r
ምኑ ይቀረኛል ዳይሬክሽኑ ወደ ዳይሬክሽኑ ስንመጣ የሪዛልታንት ቬክተሩ ዳይሬክሽን ከምን ጋር ነው ሪሌት የሚደረግ ከታን ቴታ ጋር ነው ይሄም tan theta is equals to the y component of the resultant ry divided by the x component of rx ማለት ነው ስለዚህ እያንዳንዱን ስላሰላን የry ኮምፖነንቱ 27.1 መጥቶልኛል የrx ኮምፖነንቱ 49.2 መጥቶልኛል theta is equals to tan inverse of 27.1 over 49.2 አርጋችሁ በካልኩሌተር መጀመሪያውን ከሰራችሁ በኋላ tan ኢንቨርሱን ስትፈልጉ theta is equals to ስንት መጣ 28.7 ዲግሪ ይመጣል ማለት ነው then ትክክል ነው ወይስ አይደለም ይሄን አንግል ለማለት ምንድነው የምናደርግ ኮምፖነንቶቹን ነው ሄደን የምናይ ry ኮምፖነንት ፖዚቲቭ rx ኮምፖነንት ፖዚቲቭ ምን ማለት ነው ሪዛልታንት ቬክተር ፈርስት ኳድራንት ነው ፈርስት ኳድራንት ደግሞ ዲግሪው በ0 እና በ9 ነው ስለዚህ የመጣልኝ 28.7 ትክክለኛ ዲግሪ ነው ማለት ነው በዛ ሬንጅ በትክክሉ ሰርቻለሁ በስዕል ስንገልጸው ይሄ xy ኮኦርዲኔቱ ነው ቬክተር a በy አክሲስ ነው ሙሉ ለሙሉ ያለ ስለዚህ ቬክተር a ይሄንን ያህል ነው ቬክተር b ደግሞ tail of b with the head of a ሳያይዘው ይሄ ይሆናል ኦኬ ይሄን ሆሪዞንታል ባስበው 45 ዲግሪ from the head of a እነሳና b ይሄን ቬክተር b ይላልው ማለት ነው እቺ አንግል ይሄን ሆሪዞንታል ብታረጉት 45 ዲግሪ ነች በተሰጠው ማለት ነው ስለዚህ ክሊር እንዲሆን ላንሳው ይሄን ሆሪዞንታል ላይን ሲን ደግሞ እቺን እንደ ኦሪጂን አርጌ ባስባት 45 ዲግሪ በፎርዝ ኳድራንት ነው ያለ ቬክተር c with appropriate magnitude and direction ነው መስለው ለዚች አሁን ሆሪዞንታል ላይን ባስቀምጥ ይሄን the x axis በውስጥ from the x axis -45 ዲግሪ መጣለው በክሎክዋይዝ ዳይሬክሽን ስለሆነ ነው -8 ስለዚህ እያንዳንዱን ያስቀመጥኩት በትክክሉ በተሰጠኝ ዳይሬክሽን ነው አሁንም ክሊር እንዲሆን ፒክቸራችን ይሄንን ሆሪዞንታል ያልኩትን ላንሳ then ይሄን ይመስላል ፊገሩ resultant vector a from the tail of a to the head of c ይመጣል ማለት ነው እሱን ስስል this one r vector r is equals to vector a plus vector b vector c ከዚህ ፊገር የምናየው ሌላው ምንድነው ቬክተር r ያልኩት ከb ይበልጣል በርዝመት ከc ይበልጣል ከa ይበልጣል which means b ስንት ነው የተሰጠኝ 40 ዩኒት ነው c 30 ዩኒት ነው a 20 ዩኒት ነው የተሰጠኝ ያመጣውት r ሪዛልታንት ግን 56.4 ስለሆነ ትልቅ አርጌ ስለዋለው ከሌሎቹ compared to the three vectors ይሄ ትልቅ ነው and አንግሉ ፈርስት ኳድራንት ላይ ነው ያለ እቺ አንግል from the positive x axis to the resultant theta r ለበላት ምን ያለች 28.7 ስለዚህ በዲያግራም ሲገልጸው ይሄንን ይመስላል ይሄ ኤግዛምፕል በጠቅላላ ይሄንን ይመስላል ቬክተር ላይ በኮምፖነንት ፎርም ቱ ዳይሜንሽናል ላይ ያየናቸው ኤግዛምፕሎች እነዚህን ይመስላሉ ጥያቄ ካላችሁ ልትጠይቁን ትችላላችሁ ያግዟቸዋል ብለን እናምናለን ያየናቸው ኤግዛምፕሎች ኮንሰፕቱን ሙሉ ለሙሉ አፕላይ ያደረግን እንዴት እንደምንጠቀምበት እንደምንሰራበት አይተናል ስለዚህ ኮሜንት ልታረጉን ትችላላችሁ ይሄንን ይመስል ነበር እናመሰግናለን